ሰላም ጤና ይስጥልኝ እንደምናላችሁ ወደዚህ ቻናል ቤተሰቦች እንዴት ቆያችሁኝ ይህ አርቲስቶችንና ታዋቂ ሰዎችን በተመለከተ እውነተኛ መረጃ የሚቀርብበት ቻናል ነው በዛሬ ሁለት ማለትም እንደ ኢትዮጵያውያን የቀን አቆጣጠር ጥር 5 2016 ዓመተ ምህረት የተወዳጁን ጋዜጠኛ የአስፋው መሽሻን ህልፈተ ህይወት ሰምተናል ከመስከረሙር ጀምሮ በህመም ላይ ነበረ ኢቤስ ቴሌቪዥንም በሀገር ውስጥም ከሀገር ውጭ በነበረው የህክምና ቆይታም የህክምና ወጪዎቹን ሲችል ቆይቷል ልጁ ጃፒ ወይንም በትክክለኛ ስሙ ሳምሶን አስፋውም ስለ አስፋው መሸሻ በቪዲዮ መረጃ ሲያደርሰን ቆይቷል እንዳልኳችሁ ልጁ ጃፒ የአስፋው ብቸኛ ልጁ ነው ሳምሶን አስፋው መሸሻ ይባላል ትክክለኛ ስሙ ሳምሶን ወይንም ጃፒ ከዚህ በኋላ ያው ጃፒ እያልኩ ነው መጠራው አድማጭ ተመልካቾቼ አሁን ላይ 29 ዓመቱ ሲሆን እንደ ኢትዮጵያውያን አጣጠር በ1987 ዓ ምህረት ነው የተወለደው በኢጣሊያን ስኩልም ትምህርቱን ተከታትሏል የሚኖረውም በአሜሪካን ሀገር ዋሽንግተን ዲሲ ውስጥ ነው ጃፒ የማርያም የምትባል ቆንጅ የሴት ልጅ አለችው የማርያም የአንደኛ ክፍል ተማሪ እንደሆነችም ነው ያገኘውት መረጃ የሚያመለክተው እናም አስፋው መሸሻ የልጅ ልጅ አይቷል እግዚአብሔር ይመስገን ጃፒ እናቱን በሞት ያጣው ገና የ13 ዓመት ታዳጊ በነበረበት ወቅት ነበረ እናቱ ሱዛን ትባላለች በጣም ቆንጆእና ደግ ሴት እንደነበረች የሚያውቋት ሁሉ ይመሰክራሉ ከሞተች 16 ዓመት አካባቢ ተቆጥሯል እግዚአብሔር ነፍሷን በገነት ያኑር አስፊቲ ሚስቱንና የልጁን እናት ወይዘሮ ሱዛንን በሞት ያጣበት ተመሳሳይ ቀን ላይ አባቱን አቶ መሸሻንም በተመሳሳይ በሞት ተነጥቋል የሆነው እንዲህ ነበረ አባቱን ሊያስታምም ወደ ትውልድ ሀገሩ በሄደበት ወቅት ጠዋት ላይ በሰላም የተለያት ሚስቱ እንደደከመችና በጠና እንደታመመች ተነግሮት በፕሌን ወደ አዲስ አበባ ይመልሳል አዲስ አበባ እሷን እያስታመመ ያለም አባት አርፏልና ተብሎ ወደ ሀረር ይመልሳል ሀረር በሄደበት እና አባቱን የቀበረ ባለበት ተመሳሳይ ሰዓት ላይ ና ሚስ ተብሎ ወደ አዲስ አበባ እንዲመለስ ተደረገ ያኔ የነበረውን ሁኔታ አስፊቲ ሲገልጽ ድንዛዜ ነበር የተሰማኝ ባለቤቴ ጠዋት ምንም ሳትሆን ነበር ወደ ሀረር የሸኘችኝ ሁለቱንም የሚወዳቸውን በህይወቴ ትልቅ ቦታ የምሰጣቸውን ሰዎች በአንድ ቀን ሳጣ ድንዛዜ ነው የተሰማኝ ልጄ ጃፒ ገና 13 አመቱ ነበር እሱም ማረጋጋትና እናትም አባትም መሆን ነበረብኝ የአባቴም ሀዘን ከባድ ነበር ያን ጊዜ በጣም ከባድ ነበር ለኔ በተለይ የአባቴን ሀዘን መቋቋም አቅቶ የነበር ሲል ነበር የገለጸው አስፊቲ ለአባቱ የተለየ ፍቅር ነበረው በአባቱ ሞትም ክፉኛ ተጎድቶ ነበረ በዛ ላይ የሚስቱም ሀዘን ነበረ በአንድ ቀን ነው ሁለቱንም በሞት ያጣው በነገራችን ላይ የአስፋው መሸሻ እናት አሁንም ድረስ በህይወት አሉ ልጃቸውን በማጣታቸው እግዚአብሔር መጽናናቱን እንዲሰጣቸው መኝላቸዋለሁ ልጅ ማጣት በጣም ከባድ ህመም ነው ጋዜጠኛ ስፋው መሸሻ በ1959 ዓ ነው የተወለደው በወቅቱ አባቱ የዛኔው የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ህብረት ዲፕሎማት በመሆናቸው በተለያዩ የአፍሪካ ሀገራት እየዞረ ለመማርና ለመኖር በቅቷል የልጅነት ጊዜውን ያሳለፈው በታንዛኒያ እና በኬንያ ሲሆን ከአስር በላይ በሆኑ የአፍሪካ ሀገራት ላይ አባቱን ተከትሎ ተዘዋውሮ ቢኖርም ከሁሉም ሀገራት ጥሩ ጊዜ ያሳለፈው ኬንያ እንደሆንና ኬንያ ብዙ ዓመታትን እንደኖረ አኗኗራቸውም ከኛ ሀገር ጋር ተቀራራቢ እንደሆንና ኬንያንም እንደሚወዳት በአንድ ወቅት ተናግሮ ነበረ ከዛም ወደ ኢትዮጵያ ተመልሶ በጋዜጠኝነት በኤፍም 971 ላይ አይሬ የተባለ ተወዳጅ የነበረ የሙዚቃና የመዝናኛ ዝግጅትን ማቅረብ ጀመረ ከዛም ወደ አሜሪካን ሀገር በመሄድ የኢትዮጵያውያንን የአኗኗር ዘይቤ የሚያሳየውን ኑሮ በአሜሪካ የተሰኘ ዝግጅቱን በኢቤስ ቴሌቪዥን ላይ ማቅረብ ጀመረ አስፋው በሀገር አሜሪካ ለ17 ዓመት ያህል ቆይቷል እዛው አሜሪካ በነበረበት ጊዜም በኢቤስ ቴሌቪዥን ያቀርበው የነበረው ኑሮ በአሜሪካ የተሰኘው ዝግጅቱ የኢትዮጵያውያንን ኑሮ የሚያሳይ ነበረ እናም ዝግጅቱ ሁለት አይነት የህዝብ አስተያየቶች ነበሩት ተቃውሞና ድጋፍ ለምን አናኗራችንን አሳይህብን የሚሉ ወገኖች ሲቃወሙት በተቃራኒው ደግሞ በአሜሪካ ምን አይነት ህይወት እንደምናሳልፍ ደልቶን ብቻ እንደማንኖር እንኳን ለቤተሰቦቻችን አሳየህልን ሲሉም ምስጋናቸውን ያቀረቡለት በርካቶች ነበሩ ከ17 ዓመት የአሜሪካ ቆይታ በኋላ ወደ ኢትዮጵያ በመመለስ በኢቢኤስ ቴሌቪዥን በቋሚነት መስራት ጀመረ ከፍሬያ የማነ ጋር በመሆን ለበዓል የተጀመረው ዝግጅት በተመልካቾች በመወደዱ በቋሚነት እሁድም በኢቢኤስ በሚል ለተመልካቾች መቅረብ ጀመረ ፍሬያ የማነ ለአንድ ሽልማት ወደ አሜሪካን እስክቴ ድረስ በቆንጆ አቀራረብ ዝግጅቱን ሲመሩ ነበር ፍሬያት አሜሪካ ከሄደች በኋላም ከተወዳጇ ራኬ ባለማየሁ ጋር ተጣመረ ከራኬብ ጋር እጅግ ምርጥ ጊዜ ነበራቸው እሁድን በኢቤስ ይበልጥ መወደድ የጀምረውም በዛን ወቅት ነበረ ከዛም ራኬብ የግል ስራዎችን ለመስራት በሚል ከኢቤስ መልቀቂያ አስገብታ ስትወጣ ከናፍቆት ትግስቱ ጋር በመሆን እሁድን በኢቤስን መምራቱን ቀጠለ ከዛም መቅደስ ደበሳ የተቀላቀለቻቸው ናፍቆት ኢቤስን ከለቀቀች በኋላም ከመቅዲ ከሊያ ከትንሣኤ ከዮናስና ከቃልይ ጋር በመሆን እሁድን በኢቤስን ሲመራ ቆይቷል ወር መጨረሻ ላይ በእሁድን በኢቤስ ፕሮግራም ላይ አስፊቲ ባለመገኘቱ ባልደረቦቹ አስፊቲ ትንሽ ደክሞታል ማረፍ ስላለበት ዛሬ እዚህ ዝግጅት ላይ አብሮን አይገኝም ቀጣይ ሳምንት ይቀላቀለናል ቢሉም በቀጣይ ሳምንትም አስፋው አልተገኘም ከዛም ትንሽ የጤና ክል እንዳጋጠመው ይፋ አደረጉ በወቅቱም በስትሮክ ተጠቅቶ በአዲስ አበባ አክሶን ስትሮክ ማዕከል ውስጥ ህክምናውን እየተከታተለ እንደሆንና በስትሮክ ምክንያትም የሰውነት አካሉ ጉዳት እንዳጋጠመው ሰማል ከዛም ጥቅምት ስድስት ቀን ማክሰኞ 2016 ዓመተ ምህረት ማለት ነው ለተሻለ ህክምና ወደ አሜሪካን ሀገር በማቅናት ዋሽንግተን ዲሲ በሚገኘው የጆርጅ ዋሽንግተን ዩኒቨርሲቲ ሆስፒታል ህክምና ሲደረግለት ነበረ በዚህ ሁሉ ሂደት ውስጥም ኢቤስ ቴሌቪዥንም አገር ውስጥ ለህክምናው የሚያስፈልገውን ከፍተኛ የሆነ የህክምና ወጪ ሙሉ በሙሉ በመሸፈን እንዲሁም ለከፍተኛ ህክምና ከአጋዥ ንርስ ጋር አያይዞ ወደ አሜሪካን ሀገር በመላክ አሜሪካን ሀገር ከሄደ በኋላም የተለያዩ ወጪዎችን ሲሸፍን ድጋፍ ሲያደርግለት እጅግ በጣም ሲተባበረው ቆይቷል እዚሁ ኢትዮጵያ እያለም ህመሙ ስትሮክ ነው የተባለ ቢሆንም አሜሪካን በሄደበት ወቅት ደግሞ ህመሙ የጭንቅላት ካንሰር እንደሆነ ሰምተናል እናም ህክምናው ብዙ ተደጋጋሚና አድካሚ ሂደቶች ያሉት በመሆኑና ወጪውም ከፍተኛ በመሆኑ የጉፈንድሚ አካውንት ተከፍቶ ከ200000 ዶላር በላይ ከአድናቂዎቹ ከጓደኞቹና ከወዳጆቹ ተሰብስቧል ልጁ ጃፒም የሚሰራበት መስሪያ ቤት የሚከፍለውን ደሞዝ እንዳይቸገር በማለት ኢቤስ ቴሌቪዥን እየከፈለው አባቱን ነፃ ሆኖ እንዲያስታመመው አድርጓል ኤቤስ ቴሌቪዥን ሰው ሰው የሚሸት ሚዲያ እንደሆን እናውቃለን ብዙዎች በቴሌቪዥን ጣቢያው እርዳታ መሰረት ህይወታቸውን እንዳዲስ ጀምረዋል ለአስፋው መሸሻ ባደረገው ነገርም ሊመሰገን ይገባል አስፋው የኤቤስ ሼር የለውም ከኤቤስ ቴሌቪዥን ባለቤቶች መሃል አስፋው አንዱ አይደለም ቅጥረኛ የወር ያለው ሰራተኛ ነው ነገር ግን ኢቤስ ብዙ ገንዘብ አውጥቶ አስፋው እንዲድን የተቻለውን ሁሉ ሲያደርግ ቆይቷል ኢቤስ ቴሌቪዥንም ለዚህ ድርጊቱ እጅግ በጣም ሊመሰገን ይገባል ባልደረቦቹም ምስጋና ይገባቸዋል በአሜሪካን እንደ ጃፒ እስከ መጨረሻው ከጎኑ ሳይድ ላይ ያስታመመው ጋዜጠኛ በበፈለቀም ዋጋውን እግዚአብሔር ይክፈለው የቤስ ጋዜጠኞች በዛሬ ሁለት ጥቁር ለብሰው እያለቀሱ የአስፋ ሞት ያልጠበቁት እንደሆነና ድኖ ይቀላቀለናል ብለው ያስቡ እንደነበረ እሱም ማለትም አስፊቲም ድኜ እስክቀላቀላችሁ ወደ ኢትዮጵያ እስክመለስ ቸኩያለው ይላቸው እንደነበረ ገልጸዋል አስፊቲ ከሰሞኑን ህመሙ በርትቶበት አይሲ ውስጥ ገብቶ እንደነበረ ልጁ ጃፒ ተናግሮ ነበረ እናም ሰሞኑን ጤናው እየተሻሻለ ነው ከነበረበት ሁኔታ አሁን ደና ነው ብሎ ነበረ ነገር ግን አስፌቲ እዛው ህክምናውን ሲከታተል በቆየበት ዲሲ በሚገኘው የጆርጅ ዋሽንግተን ዩኒቨርሲቲ ሆስፒታል ትላንት ቅዳሜ ለዛሬ እሁድ አጥቢያ በኢትዮጵያ ሰዓት አቆጣጠር ከሌሊቱ 9 ሰዓት ላይ ጥር አራት ቀን ማለት ነው በዋሽንግተን አቆጣጠር ደግሞ ከምሽቱ 1 ሰዓት ጃንዋሪ 13 ቀን 224 ዓ ምት ከዚህ ዓለም ድካም አርፏል ለእናቱ ለልጁ ሳምሶን ለቤተሰቦቹ ለጓደኞቹ ለሚያውቁት ለሚወዱት ለሚያደንቁት ሁሉ መጽናናትን እመኛለው የእሱንም ነፍስ ይማር